ተመልሰናል አድማጮቻችን። ዛሬ እንደምታዩት ዝናባማና ጨለምለም ያለ ቀን ነው። የእግዚአብሔር ቃል በሁሉ ነገር አመስግኑ እንደሚል በዚህ መዝሙር እግዚአብሔርን ያመሰግናችሁ በእግዚአብሔር ደስ እንደሚላችሁ ተስፋ እናረጋለን። በምንም አይነት የህይወት ጎዳና ውስጥ ያለፋችሁ ቢሆንም በጥሩም በመጥፎም እግዚአብሔር መልካም እንደሆነ አባት እንደሆነ ረዳት እንደሆነ ልናስታውሳችሁ እንወዳለን። እናመሰግናለን በአይዳ አብርሃም መልካም ቆይ። I'm a second half.